ብታነሱልን፣ እንዲሁም ደግሞ ይህን ቀንሳችሁ ይህን ብትጨምሩ የምትሉት ካለ ብትልኩልን እናስተናግዳለን። ከዚህ ሰዓት ጀምሮ ላኩልን፣ ቤተሰብ ጥየቃም ላይ ጠይቁን ብላችሁ ኬን አስቀድማችሁ ወደ እኛ ላኩ፣ እኛን በቀጥታ ለእናንተ በሚሆን መልኩ እናደርሷለን። ባሳለፍነው ሳምንት ከተከናወኑ አበይት ጉዳዮች መካከል አንደኛው በኢትዮጵያ የፊልም ቅኝት ሊደረግ እንደሆነ ሰምተናል። የተለያዩ የሀገራችን ዘመናዊ ፊልሞችም እንዲሁም ደግሞ ጥንት ላይ የተሰሩ በኢትዮጵያ ለመጀመሪያ ጊዜ የተሰራው ሂሩት አባታው ማን ነው እና አስቴርን ጨምሮ የተለያዩ ፊልሞች ለእናንተ ለተመልካቾቻችን ሊቀርቡ መሆኑን ሰምተናል። የኢትዮጵያ የፊልም ትዝታዎች ቅኝት የተሰኘ መርሃ ግብር ነው። ኩራት ፒክቸርስ ከሲኒማ ቤቶች አስተዳደርና ከባህልና ቱሪዝም ቢሮ ጋር በመተባበር ባዘጋጀው የፊልም ሳምንት ላይ በኢትዮጵያ የሲኒማ ታሪክ የመጀመሪያ የሆነው ጥቁርና ነጭ ፊውቸር ፊልም ሂሩት አባቷ ማን ነው የተሰኘውን ፊልም ጨምሮ ሙሉ ስራው ኢትዮጵያ ውስጥ ብቻ የተሰራው የሀገራችን የመጀመሪያው ሙሉ ባለቀለም ፊልም የሆነው አስቴር ፊልም በአምባሳደር ሲኒማ ለተመልካች ክፍት ይደረጋልም ተብሏል። ዝግጅቱ ደግሞ ከመጋቢት 20 እስከ 25 ለአምስት ቀናት ቶች ያክል ይከወናል። በተመልካች ከፍተኛ ተቀባይነት የነበራቸው የቪዲዮ ፊልሞች ወደ ሲኒማው መምጣታቸውን ተከትሎ የተሰሩ ዘመንኛ ወይም ደግሞ ኮንቴምፖራሪ የሚባሉት ፊልሞች እንደ ረቡኒ፣ ሄርሜላ፣ ቀዝቃዛ ወላፈና የወንዶች ጉዳይ ፊልሞችም በሳምንቱ በአምስት ቀናት ውስጥ በተለያየ መርሃ ግብር ለተመልካች እንደሚቀርብም ሰምተናል። የኩራት ፒክቸርስ ማኔጂንግ ዳይሬክተር የሆነው አቶ ይድነቃቸው ሹመቴ እለተ አርብ በአምባሳደር ሲኒማ ለመገናኛ ብዙኃን ነው ይህንን ፕሮግራም ይፋ ያደረገው። በፊልም ሳምንቱ በኢትዮጵያውያን አጥኞችና ከለንደን ሲዩዝ ዩኒቨርሲቲ ስለ ኢትዮጵያ ሲኒማ ጥናት በማድረግ የሚታወቁት የፊልም ተመራማሪ ዶክተር ማይክል ቶማስም ጽሁፋቸውን አቅርበው ውይይት እንደሚደረግም ተነግሯል። ለእይታ የሚቀርቡት ፊልሞች ለውይይት ያመቻሉ በሚል ታሳቢነት የተመረጡ ሲሆን በስራው የተሳተፉ ባለሙያዎች ተገኝተው ልምዳቸውን የሚያካፍሉም ይሆናል። የፊታችን ሰኞ በአምባሳደር ሲኒማ ዝግጅቱ ሲከፈት ለፊልም ተመልካቾች የመዝናኛ አማራጭ፣ ለባለሙያዎችም ልምድ የሚለዋወጡበት መድረክ እንደሚሆንም ይጠበቃል። ቀደምት ፊልሞችን ለታሪክ ለማቆየት ዲጂታላይዝ የማድረግ ስራ እየተሰራ ሲሆን ሂሩት አባቷ ማነውን በቅርቡ ዲጂታላይዝ ተደርጎ ይመረቃልም ተብሏል። በኢትዮጵያ የመጀመሪያ እንደሆነ የሚነገረው ሂሩት አባቷ ማነው ፊልም ከተሰራ 56 ዓመታትን አስቆጥሯል። ፊልሙ በሀገሪቱ ታሪክም የመጀመሪያው ዘመናዊ ልቦለድ ፊልም እንደሆነም ይነገራል። አሁን ታዲያ የባህልና ቱሪዝም ሚኒስቴር ይህን ፊልም በቅርስነት እንዲመዘገብ የአዲስ አበባ ሲኒማ ቤቶች አስተዳደር ድርጅት ጥሪውን አቅርቧል። ኮቪድ-19ን ለመከላከል የወጡ ጥንቃቄዎች እርምጃዎች ታሳቢ ባደረገ መልኩ የፊልም ሳምንቱ እንደሚካሄድም አዘጋጆቹ ነግረውናል። ጥበብና ሚዲያ የተሰኘ መርሃ ግብርን ባሳለፍነው ሳምንት እንዲሁ ተከናውኗል። በአዲስ አበባ የኪነ ጥበብ ባህልና ቱሪዝም ቢሮ ለመጀመሪያ ጊዜ የተካሄደ ስልጠና ነው። ሚዲያው ስነ ጥበቡም የማይነጣጠሉ ነገሮች ናቸው። ጋዜጠኞች የተለያዩ ስነ ጥበብ ነክ ጉዳዮችን ለተመልካቾቻቸው፣ ለአድማጮቻቸው በተለያየ መንገድ ያደርሳሉ። ይህንን ጥበብን ሚዲያ ይፈክረዋል፣ ያስተዋውቀዋል፣ ይተቸዋል፣ ይሰንደዋል። ሚዲያ እንዲህ ያለ አቅም ይኖረው ዘንድ ደግሞ ስነ ጥበባዊ ዲሲፕሊን ግድ የሚለው ጋዜጠኝነትና ኤዲቶሪያል ቁመናም ያስፈልጓል ተብሏል። የስነ ጥበብ ጋዜጠኝነት ወይም ደግሞ ሚዲያና ስነ ጥበብ በሚል አዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ለሚዲያ ኤዲተሮችና መዝናኛ ላይ ለሚሰሩ ጋዜጠኞች ዓለም አቀፋዊ ልምድና የጋዜጠኝነት ሳይንሱ የሚያስቀምጣቸውን ቁም ነገሮች መሰረት ያደረገ ለቢሮ የመጀመሪያ የሆነ ስልጠና ነው የሰጠው። በስልጠናው ላይ ከአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት የተጋበዙት ዶክተር አብድላዚዝ ዲኖ ሰፋ ያለ የጋዜጠኝነት ሳይንስ ላይ ያተኮረ ስልጠናን ሰጥተዋል። ሰርጸ ፍሬ ስብሐት ደግሞ በሚዲያ ከነበረው ልምድ በመነሳት በስልጠናው ላይ ሀሳቦችን አካፍሏል። በሚዲያ ላይ የተለያዩ የስነ ጥበብ ዝግጅቶች እያዘጋጁ ያሉ ጋዜጠኞችም በሚዲያው ስርዓት ላይ ያጋጠሟቸውን በርካታ ችግሮች አስታውሰው ቢደረጉ ይበጃሉ ያሏቸውን የመፍትሄ ሀሳቦችም አንስተዋል። በመጨረሻም የስነ ጥበብ ጋዜጠኞች የሚዲያ ፎረም ለማቋቋም በመስማማት ምስረታውን የሚያከናውኑ ተወካዮችን መርጠው በቅርቡ የሚያገናኛቸውን ቀጠሮም ይዘው ስልጠናው ተጠናቋል። ማርች 8ን ምክንያት በማድረግ ታላቁ ሩጫ የሴቶቹ ተካሂዷል። ቅድሚያ ለሴቶች ታላቁ ሩጫ ዛሬ ጠዋት ላይ
ሲካሄድ ነበረ። ለእናንተም በቀጥታ ስርጭት በፋና ብሮድካስቲንግ ኮርፖሬት እናስተላልፋላችሁ ቆይተናል። በርካታ ሰዎች ተሳትፈውበታል። ዓለም አቀፉ የሴቶች ቀንን ምክንያት በማድረግ ነው ይህ ሩጫ የተዘጋጀው። ላለፉት 17 ዓመታት እየተካሄደም ነው የሚገኘው። በሁሉም እድሜ ክልል ያሉ ሴቶች ይሳተፉበታል። ዘንድሮም ለ18ኛ ጊዜ የኢትዮጵያ ሴቶችን ስኬት እናክብር በሚል መሪ ቃል ነው የተካሄደው። በአፍሪካ ትልቁና ብቸኛው የሴቶች ሩጫ ውድድር ነው። አምና 15,000 ተሳታፊ ተመዝግቦ ውድድሩ ተካሂዶ ነበረ። ዘንድሮ ደግሞ ቁጥሩ 80% በመቀነስ በ2,000 የጤና ሯጮች ብቻ ተካሂዷል። በውድድሩ የኮቪድ ስጋትን ለመቀነስ በዓለም አቀፉ የአትሌቶች መመሪያ መሰረትም የኮቪድ ምርመራ ለተሳታፊዎች ተደርጎ ነበረ። 150 አትሌቶች ተሳትፈዋል። በዛሬ ውድድርም ፋንታዬ በላይነ አንደኛ በመውጣት አሸናፊ ስትሆን መድን ገብረስላሴ ሁለተኛና ፈታዊ ዘርአይ ሶስተኛን ወጥተዋል። በርካቶች ተሳትፈውበታል። በጣም ደስ የሚል ጊዜን ማሳልፈው ነበር። ስምንተኛ ዓመቱን ያስቆጠረው ለሰባተኛ ጊዜ የሚደረገው የጉማ ሽልማት ባሳለፍነው ሳምንት ጋዜጣዊ መግለጫ መስጠቱን አስመልክተን ጉዳዩን አካፍለናችሁ ነበረ። ዛሬ ደግሞ በትላንትናው ዕለት መካሄዱን ልንነግራችሁ ነው። ትላንትና በስካይላይት ሆቴል ሰባተኛው የጉማ አዋርድ ተካሂዷል። በ18 ዘርፎች የተለያዩ የፊልም ባለሙያዎችን አጭቶ ነበረ። ከነዚህ መካከልም በፊልም ዘርፉ በምርጥ ወንድ ተዋናይ ሄኖክ ወንድሙ በሱማሌው ቫንዳም አሸንፏል። የዓመቱ ምርጥ ሴት ተዋናይ በመሆን ደግሞ ዘሪቱ ከበደ በወጣት 97 አሸናፊ ሆናለች። የዓመቱ ምርጥ ፊልም በመባል ደግሞ ቁራኛ ተሸልሟል። የጉማ አዋርድ ትላንትና ሲካሄድ ከፍተኛውን ሽልማት ያገኙት ቁራኛና እንሳሮ ፊልሞች ናቸው። ቁራኛ በሰባት ዘርፎች ሲያሸንፍ እንሳሮ ደግሞ በአራት ዘርፎች አሸናፊ ሆኖ ተከትሎታል። ትላንትና ዕለተ ቅዳሜ በብሔራዊ ቲያትር ከሰዓት በኋላ አንድ ትልቅ መሰናዶ ተዘጋጅቶ ነበረ። አንጋፋውን የኪነ ጥበብ ባለሙያ ተፈሪን እናክብር የሚል ዝግጅት ነበረ። አርቲስት ተፈሪ አለሙን የሚዘክር ስራዎቹን የሚያመሰግን ሞቅ ደመቅ ያለ ዝግጅት ነበር። የስራ ባልደረቦቹ፣ ቤተሰቦቹ፣ ጓደኞቹ ተገኝተው ነበረ። እዚህ ስነ ስርዓት ላይ የተፈሪ አድናቂዎች፣ ወዳጆች ታድመው ነበረ። ከታላልቅ የኪነ ጥበብ ባለሙያዎች መካከል አለም ፀሐይ ወዳጆን በመድረኩ ላይ ተገኝታ ነበረ። እንዲሁም ደግሞ እነ ጌትነት እንየውም ታድመው ስለ ተፈሪ አለሙ በርካታ ምስክርነቶቻቸውን ሰጥተዋል። ፕሮፌሰር ነቢዩ ባየም ንግግር አድርጎ ነበረ። የተፈሪ አድናቂዎች ስለ ተፈሪ ክብራቸውን ገልጸዋል። በተጨማሪም ስጦታዎችን አበርክተውለት ነበረ። አርቲስት አለም ፀሐይ ወዳጆ ተፈሪ በኢትዮጵያ ኪነ ጥበብ ውስጥ እንደ ኮከብ የሚቆጠር ነው ስትል አክብሮቷን በመድረኩ ላይ ገልጻለታለች። እንዲሁም ደግሞ በዚህ ስነ ስርዓት ላይ ዳዊት ፍሬውና ሀዲንቆ ወይም ሀዲስ አለማየሁ በማሲንቆና በክላርኔት ለተፈሪ የክብር ሙዚቃም አቅርበው ነበረ። ተፈሪ አለሙ የቲያትር ጥበባት ትምህርት ክፍል ሁለተኛው ተመራቂ ተማሪ እንደነበረም ተነግሯል። ስራን አንድ ብሎ የጀመረው ደግሞ በ1975 ዓ.ም በሀገር ፍቅር ቲያትር ቤት ነው። አሁን ድረስ በሙያው ላይ እየኖረ ያለ ታላቅ የኪነ ጥበብ ባለሙያ ነው። በርካቶችንም እንዳበቃ ተነግሮለታል። በየሳምንቱ ለእናንተ ለተመልካቾቻችን በሳምንቱ የተመረቁ ለንባብ የበቁ መጽሐፍትን እናስተዋውቃለን። ከዛ ደግሞ እናንተ በቀሪ ሳምንታችሁ መርጣችሁ የወደዳችሁትን ገዝታችሁ ደግሞ እንድታነቡ እንጋብዛለን። ባሳለፍነውም ሳምንት ከተመረቁ መጽሐፎች መካከል የቲያትር ልደት እድገት በሚል በቲያትርና ጥበባት ትምህርት ክፍል መምህር የሆኑት ዳኜ አበበ ያሰናዱት ሁለተኛ መጽሐፋቸው እንዲሁ ለአንባቢዎች በቅቷል። በአዲስ አበባ ዩኒቨርሲቲ ቲያትር ጥበባት ትምህርት ቤት መምህር የሆኑት ዳኜ አበበ ስለ መጽሐፋቸው ሲናገሩ ይህ መጽሐፍ በኪነ ጥበብ ተማሪዎችና ባለሙያዎች ዘንድ ያለውን ክፍተት ለመሙላት የራሱን የሆነ አስተዋጽኦ ያደርጋልም ብለዋል። ለተማሪዎችም እንዲሁም ደግሞ ሙያው ላይ ላሉ የኪነ ጥበብ ሰዎች የራሱን የሆነ አሻራ ያሳርፋል፣ እንዲሁም ደግሞ ዘርፉ ላይ የተወሰነ ግንዛቤን ይጨምራል ብለውም ተናግሯል።
ሌላኛው ደግሞ የመሃል ልጅ የተሰኘው መጽሐፍ ነው። ይህ የመሃል ልጅ የተሰኘው መጽሐፍ እንዲሁ ባሳለፍነው ሳምንት በትላንትናው ዕለት ምረቃውን አካሂዷል። ቤዛዊት ትባላለች ደራሲዋ። 9 የተለያዩ ምዕራፎችና ታሪኮችን ይዞ ለአንባቢያን የበቃ መጽሐፍ ነው። እዚህ መጽሐፍ ላይ ስለ ህይወት የተለያዩ ነገሮች ይዳሰሱበታል። እኔ የኖርኩትን አካባቢ ላይ ያየሁትን ሁላችንም የምንኖረውን ህይወት ዳስሼበታለሁ። ብታነቡት ብዙ ነገር ታገኙበታላችሁ ብላ ነግራናለች ደራሲዋ። በጣም ለበርካቶች ትምህርት የሚሆን በጣም ወጣትና ታዳጊ ደራሲ ናት። የመጀመሪያ መጽሐፏ ነው፣ የመሃል ልጅ ይሰኛል። ትላንትና ወዳጅ ቤተሰቦቿ በተገኙበት አስመርቀዋለች። ጥሩ ጊዜም ይሆንላችኋል፣ ብታነቡት ታገኙበታላችሁ ስትል ነግራናለች። የበገና ትምህርት እንደ አንድ ኮርስ መሰጠቱንም በዚሁ ባሳለፍነው ሳምንት በትላንትናው ዕለት ሰምተናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበገና መዝሙር በጣም የሚታወቅበት ወቅት ላይ ነው። በተለይ ብዙዎች አሁን ላይ ይገለገሉበታል። ጾም ሲገባ በስፋት ሌሎች ለመዝሙር እንዲሁም ደግሞ ለሙዚቃ የሚውሉ መሳሪያዎች እናውቃለን። ከእነዚህ መካከል ደግሞ አንዱ በገና ነው። የበገና ትምህርት ግን አሁን ተጫዋቾች ቁጥራቸው እየቀነሰና እየተመናመነ መምጣቱን ተከትሎ በቅድስት ስላሴ ዩኒቨርሲቲ ኮሌጅ እንደ አንድ ኮርስ ሊሰጥ መወሰኑን ትላንትና ነው የሰማነው። ከጊዜ ወደ ጊዜ መሳሪያውን የሚጫወት ሰዎች ቁጥራቸው መመናመኑን ተከትሎ በግሉ መምህር ሲሳይ በገናን ሲያስተምር ቆይቶ ነበረ። ይህም ስራው ጥሩ ውጤትን አስመዝግቧል። በአንድ ዘመን ላይ በነበሩ ሰዎች ብቻ ይደረደር የነበረው በገና ወጣቶችም እንዲጫወቱት አድርጓል ሲሳይ። አሁን ደግሞ ትምህርቱን የማስጀመርና ፍቃድ ለሰጡ አካላት የምስጋና ዝግጅት በትላንትናው ዕለት ተካሂዷል። በዝግጅቱም የሃይማኖት አባቶች፣ በያሬድ የሙዚቃ ትምህርት ቤት የሙዚቃ መሳሪያ መምህራን፣ ሃይማኖታዊ የዜማ መሳሪያ ተጫዋቾችና ሌሎችም ተገኝተውበት ነበር። በትላንትናው ዕለት ከሰማናቸው አሳዛኝ ዜናዎች አንዱ የሆነው የፕሮዲሰርና የሙዚቃ ኢንዱስትሪ ላይ ከፍተኛ ሚና የነበራቸው የአርቲስት አሊ ታንጎ ህልፈተ ህይወት ነው። አሊ ታንጎ እንግዲህ በህይወት ዘመናቸው ጊዜ በርካታ ከሀገራችን ታላላቅ የሙዚቃ ባለሙያዎች ጋር ስራዎችን ሰርተዋል። በአንጋፋው የታንጎ ሙዚቃ ቤታቸውም ይታወቃሉ። እንዲሁም ደግሞ ፕሮዲሰር ናቸው። በኢትዮጵያ ሙዚቃ ታሪክ ቀዳሚ ከሚባሉት የሙዚቃ አሳታሚዎችና ፕሮዲሰሮች መካከል እሳቸው አንዱ ነበሩ። የታንጎ ሙዚቃ ቤት ባለቤትና ፕሮዲሰር አሊ ታንጎ ለመጀመሪያ ጊዜ ያሳተሙት የሸክላ ሙዚቃ የድምፃዊ አለማየሁ ቦሮቦር በላያ በላያ ሲሆን በረጅሙ የአሳታሚነት ዘመናቸውም ከነ መሐሙድ አህመድ፣ አለማየሁ እሸቴ፣ አያሌው መስፍን፣ አሊ ቢራ፣ ጌታቸው ካሳ እንዲሁም ሙሉቀን መለሰና ሌሎችም ታላላቅ የሀገራችን የሙዚቃ ባለሙያዎች ጋር በርካታ ስራዎችን ሰርተዋል። አሊ ታንጎ ለረጅም ዓመት በኖሩበት የሰሜን አሜሪካ ባደረባቸው ህመም በ79 ዓመታቸው ትላንትና ከዚህ ዓለም በሞት ተለይተዋል። ለመላው ቤተሰባቸው ወዳጅና አድናቂዎቻቸው መጽናናትን እንመኛለን። ባሳለፍነው ሳምንት ከተከናወኑ ጉዳዮች መካከል እንግዲህ ከሀገር ውስጥ የመራረጥናቸውን መለስ ብለን ለእናንተ አስታወስን። 8222 ላይ ኬብላችሁ አሁንም አስተያየቶቻችሁን መላካችሁን ቀጥሉ። እኛ ደግሞ መልሰን ለእናንተ ፕሮግራሞቻችንን አሻሽለንና አሳድገን ለእናንተ እናቀርባለን። ማህሌትና ሀሰን በአለ የስነ ጥበብ ትምህርት ቤት ቆንጆ ቆይታ አድርገዋል። ከእናንተ ከተመልካቾቻቸው ጋር ደግሞ ጥሩ ጊዜን የሚያሳልፉ ነው የሚሆነው። አሁንም እዛው ቆይታቸውን እያደረጉ ነው የሚገኙት። ወደ እናንተ ተመልሰው ይመጣሉ። በፋና ቀለማት በቀጥታ ስርጭት በርካታ ቆንጆና ያልተነኩ አዳዲስ ጉዳዮችን እናነሳችኋለን። ጥሩ ጊዜ ከኛ ጋር እንድታሳልፉ የአክብሮት ግብዣችን ነው። መልካም ቀን።